በትግራይ መንግስትና በኢትዮጵያ መንግስት መካከለ የተደረገው የሰላም ስምምነት ሰላም ለተጠማውና አስከፊ ጊዜ ያሳለፈላለው የትግራይ ህዝብ ትልቅ ተስፋ የሰጠ ቢሆንም በተግባራዊነቱ ላይ ግን ጥርጣሬዎችና ጥያቄዎች ማንሳቱ አልቀረም። ኡን ሰብአዊ እርዳታና መሰረታዊ አገልግሎቶች በሰላም ስምምነቱ መሰረት ያለ ገደብና በአፋጣኝ ይገቡ ይሆን? በህመም የተሰቃየላለው ህዝባችን ሊያድን የሚችል አስፈላጊና በቂ መድኃኒትስ በአፋጣኝ ይገባ ይሆናል ወይ የሚሉ ጥርጣሬ አዘል ጥያቄዎች ከድጋፍ ፈላጊው ህዝብ ሲነሱ ቆይቷል። ወደ ትግራይ የገቡ ያሉ ሰብአዊ እርዳታዎችና መድኃኒቶችም የህዝቡ ጥርጣሬ የሚያጎለብቱ እንጂ አጥጋቢ መልስ የሚሰጡ አይደሉም። የሰላም ስምምነቱ ከተፈረመም ወደ አንድ ወር የሚጠጋ ጊዜያት ቢቆጠሩም ወደ ትግራይ መግባት የቻለ መድኃኒት ግን ካለው ችግር ጋር በፍጹም የማይመጣጠን እጅግ ጥቂት መሆኑ የትግራይ ጤና ቢሮ ምክትል ኃላፊ ዶክተር ሬ ኢሳያስ መናገራቸው የሚታወስ ነው። አብደረድሩን ሰዓቴ ግን ኢሚዲየትሊ ነቱ አመሬት ዘሎ ጸገም ብዝምጥን ይኽመጽ ዘለዎ ወደ ሰላም ድርድር ከተገባ በኋላ በአፋጣኝ ነው መምጣት የሚገባው። ለችግሩ የሚመጣጠን መፍትሄ ሊሆን የሚችል ማለት ነው። ከምንም በላይ በጤና ዙሪያ ያለው ችግር ነው መፍትሄ ሊያገኝ የሚገባው። ለተግባራዊነቱ እኛ ብቻ ሳንሆን ሌሎች የሚመለከታቸው አካላትም በትኩረት ነው መከታተል ያለባቸው። በአዴት ወረዳ ሰመማ ሆስፒታል ያገኘናቸው ተገልጋዮችም ሆስፒታሉ በአምባገነን ኢሳያስ ሰራዊት በመውደምና በመዘረፉ እንዲሁም ባጋጠመው የመድኃኒት እጥረት ምክንያት በከፍተኛ ችግር ላይ መውደቃቸው ይናገራሉ። ሰንክ መድኃኒት ግን ችግር ነው። በጣም ከፍተኛ የሆነ የመድኃኒት ችግር አለ። በከፍተኛ ችግር ላይ ነው ወድቀን ያለ ነው። የመድኃኒት ብቻ አይደለም የትራንስፖርት ችግርም አለ። ልጄ ወደዚህ ያመጣኋት የአምስት ሰዓት መንገድ በእግር ተጉዤ ነው። ምክንያቱም በሁሉም ጤና ጣቢያዎች ምንም አይነት አገልግሎት የለም። ሰንኪ ህክምና ዜም ሁላው ካኒ በአካባቢያችን የህክምና አገልግሎት ስለሌለና አምቡላንሶች ስለሌሉ ተሸክመው ወደዚህ አምጥተውኛል። በአካባቢያችን ጤና ጣቢያዎች ነበሩ፣ ነገር ግን በጠላቶች ወድመዋል። ህፃኑ በማህፀኔ ውስጥ ያለ ነው የሞተው። መድኃኒት ቢኖር ይድን ነበር። አሁን ግን ምን መድኃኒት የለም። ሐኪሞቹ የቻሉትን አድርገዋል፣ እኔ እንድድን አድርገዋል። ህዝቡ ግን በጣም ተሰቃይቷል። በከፍተኛ ችግር ላይ ነው ያለው። በሰላም ስምምነቱ ትልቅ ተስፋ አድርገን መድኃኒት ይገባልናል ብለን በተስፋ ብንጠብቅም እስካሁን ምንም አይነት መድኃኒት እንዳልመጣ ነው እየተነገረን ያለው ያሉት የሰመማ ሆስፒታል ተገልጋዮች፣ አሁንም ቢሆን በአፋጣኝ እንዲመጣልን እየጠበቅን እንገኛለን ብሏል። ተስፋ ገርና አኒና ግን ተስፋ አድርገን ነበር፣ እስካሁን ይቆያል የሚል ግምትም አልነበረንም። የሰላም ስምምነቱ ስንሰማ እጅግ ነው የተደሰትነው። መድኃኒትም በውሉ መሰረት እስካሁን የሚቆይ አልመሰለንም ነበር። በአደጋ ውስጥ ነው ያለነው። ቢሆንም ግን በተስፋ እንጠብቃለን። ዘለ ሰላምስ የሰላም ጭላንጭል ስሰማ ተስፋ አድርጌ ነበር። አሁንም ቢሆን ግን ተስፋችን የላቀ ነው። ሁሉም ችግራችን ይፈታል የሚል እምነት ነው ያለኝ። የሆስፒታል ሰራተኞች በበኩላቸው የሰመማ ሆስፒታልና በወረዳው በየቀበሌው አገልግሎት ሲሰጡ የነበሩ የጤና ኬላዎች በአምባገነን ኢሳያስ ሰራዊት እጅግ ከባድ ጉዳት እንደደረሰባቸው በመግለጽ ነገር ግን ሰራተኛው ይህንን ተቋቁሞ አገልግሎት ለመስጠት ቢዘጋጅም በመድኃኒት እጥረት ምክንያት ከምክር ያለፈ አገልግሎት መስጠት አልቻለም ብለዋል። ከሰላም ስምምነቱም በኋላ በመድኃኒት እጦት በርካታ ሰዎች እያየናቸው እየሞቱ ይገኛሉ ያሉት የሆስፒታሉ ባለሙያዎች አሁንም በሞት አፋፍ ላይ ላለው ህዝባችን ለማዳን በስምምነቱ መሰረት መድኃኒት ባፋጣኝ ሊመጣልን ይገባል ሲሉ ጠይቀዋል። መድኃኒት የለም። መድኃኒት ብዙም ሀላው ምንም አይነት መድኃኒት የለም። የምክር አገልግሎት ብቻ ነው እየሰጠን ያለ ነው። ተገልጋዮቻችን በስነ ልቦና ብቻ ነው እያገዝናቸው ያለ ነው። እዚህ ሆስፒታል የመድኃኒት ችግር ብቻ አይደለም ያለን፣ የመብራትና የመሳሪያ ችግርም አለን። መብራት የለም፣ የህክምና ቁሳቁሶችም ወድመዋል። የሰላም ስምምነቱ ከሶስት ሳምንታት በላይ አስቆጥሯል፣ ነገር ግን እስካሁን ምንም መድኃኒት አልመጣም። ከሰላም ስምምነቱ በኋላ በዚህ ሳምንት ብቻ ከአስር በላይ ታካሚዎች ሞተዋል። እነዚህ ሰዎች በቀላሉ ሊድኑ የሚችሉ ነበር፣ ነገር ግን ምንም ልናደርጋቸው አልቻለም። መብራት ባለመኖርም በኦክስጅን እጥረት ምክንያት አምስት ህጻናት አጥተናል። ስለዚህ የተጀመረው የሰላም ስምምነት በአፋጣኝ ህዝባችን የሚያድን ሊሆን ይገባል። መድኃኒትና ሌሎች ግብአቶችም በአፋጣኝ ሊገቡልን የሰላም ስምምነት ተገበር አለና የደቡብ አፍሪካ በደቡብ አፍሪካና በኬንያ የተደረገው የሰላም ስምምነት በጉጉት ነበር የጠበቅነው። በአፋጣኝም ተግባራዊ ይሆናል የሚል እምነት ነበረን፣ ምክንያቱም ከፍተኛ ችግር ስላለን። እስካሁን ብንጠብቅም ግን ምንም አልመጣም። ሰብአዊ እርዳታም የመጣ የለም። ህዝባችን እየታመመ ያለው በረሃብ ነው። የአመጋገብ ስርዓቱ በጣም ስለወረደ ነው። በርካታ ሰዎች ናቸው እየሞቱብን ያሉት። ስለዚህ የተፈረመው የሰላም ስምምነት ወደ ተግባር መውረድ አለበት።